ይህ የአዲስ 1879 ሙሽት ነው። በአስመራው ሳባ ስቴዲየም የገባው ተመልካች በድምጽ ማጉያ የሚተላለፈውን ሙዚቃ እየሰማ የውድድሩን መጀመር ሰዓት እየጠበቀ ነው። ነገር ግን ጨዋታው በሰዓቱ ሊጀመር ባለመቻሉ ማጉረምረም ጀምሯል። የኡጋንዳ ቡድን አማሙቆ ጨርሶ ተጋጣሚውን እየጠበቀ ነው። ተመልካቹም የኡጋንዳን ተጋጣሚ ግባበለው እያለ ይጎተጉታል። ዳኛው ፍሽካ ነፍተው ሁለቱም ቡድኖች ወደ ሜዳው ይዘው መዝለቅ አልቻሉም። ዳኛው ፍሽካ ባይነፋም ተመልካቹ በብስጭት የራሱን የፉጨት ፍሽካ እየሰማ ነበር። ተመልካቾች የኡጋንዳ ተጋጣሚ የገጠመውን ቢያውቁ ግባበለው ሲሉ ባልተንጫጩ ነበር። አዘጋጅ ኮሚቴው በነገሩ ግራ በመጋባቱ አንደኛውን ቡድን ለማስመጣት ወደ ሆቴል ሰው ቢልኩም መልእክተኛው የማላዊን ቡድን ይዘው አልተመለሱም። ተመልካቹ ሜዳ ገብቶ የጨዋታውን መጀመር እየጠበቀ ባለበት ሰዓት ከአስመራ ወደ አዲስ አበባ አንድ ስልክ ተደወለ። በቀጭኑ ገመድ የመጣ ወሬ የኢትዮጵያ እግር ኳስ ፌዴሬሽንንም ሆነ አዘጋጅ ኮሚቴውን ያሳዘነ ነው። መልእክቱን ያደረሱት የማላዊ ቡድን አሰልጣኝ ነበሩ። መልእክቱ የቡድን መሪያችን ስለሞተ ውድድሩን አቋርጠን እንሄዳለን የሚል ነበር። መርዶውን ያልሰማው ተመልካች ማላዊን አምጡልን እያለ ማፏጨቱን አላቋረጠም። በ1980 ዓ ም የምሥራቅና መካከለኛው አፍሪካ ዋንጫ ውድድር በኢትዮጵያ ሲዘጋጅ በአዲስ አበባ የኢትዮጵያ ብሔራዊ ቡድን ከታንዛኒያ፣ ኬንያ፣ ዛንዚባር ጋር ተደለደለ። የነማላዊ ቡድን ከነ ዚምባብዌና ኡጋንዳ ጋር አስመራ ነበር የተመደበው። በመጀመሪያ ግጥሚያ የማላዊ ቡድን ተጫዋቻቸው በሜዳ ላይ ተገጭቶ ወደ አዲስ አበባ ሰደዱት። ጉዳቱ ከፍተኛ በመሆኑ ወደ ሀገሩ ተላከ። በሁለተኛው ቀን ቡድን መሪያቸውን በሞት አጡት። በዚያን ወቅት የኢትዮጵያ ቆይታቸው በጥሩ ሁኔታ የሚያስቡት አልነበረም። ይሄኛውን የሴካፋ ዋንጫ የኢትዮጵያ ቡድን ወሰደው። በቀጣዩ በ1981 ዓ ም ውድድሩ ማላዊ ላይ ተካሄደ። ለእነርሱ አዘጋጅነቱ የተሰጣቸው ለሟቹ ቡድን መሪ መታሰቢያነት ሊያውሉት ስለፈለጉ ነበር። በማላዊ ውድድር ከኢትዮጵያ ሙልጌታ ወልደየስ የነገሰበትና ባስቆጠራቸው ግሩም ግቦች በማላዊ ጋዜጦች ሳይቀር አድናቆት ያገኘበት ነበር። ሙልጌታ ፈጣን ባይመስልም ቁመቱ ረጅም ስለሆነ ሳብ እያለ በመሮጥ ለተከላካዮች አስቸግሮ ነበር። በተለይ ከኡጋንዳ ጋር ተከላካዮችን አምልጦ ያስቆጠረው ኳስ ወሬው አዲስ አበባ ደርሶ አድናቆቱ የእርሱ ብቻ ነበር። በዚሁ ዓመት መጀመሪያ በ1981 ዓ ም ቡና ገበያ የይርነቃቸውን ዋንጫ ጨምሮ የኢትዮጵያ ጥሎ ማለፍ ዋንጫ ሲያነሳ የሙልጌታ ድርሻ ከፍተኛ ነበር። በተለይ በዓመቱ መጀመሪያ የአሸናፊዎች አሸናፊን ዋንጫ ለማንሳት ከምድር ጦር ጋር ያደረጉት ግጥሚያ በተመልካቹ ዘንድ ትልቅ ትኩረት የተሰጠው ነበር። ጨዋታው የሙልጌታና የምድር ጦር ፍጥጫ ይመስል ነበር። ቡና የዚህን ውድድር ዋንጫ በታሪክ አግኝቶ አያውቅም። በሙልጌታ አምበልነት የተመራው ቡድን ታሪካዊውን ዋንጫ ለመጀመሪያ ጊዜ ለመሳም አንጋፋውን ቡድን ገጠሙት። ጨዋታው ፈጣን ነበር። እንደ ተጀመረ ዓለም ሰገድ አንቼ ለጦሩ በአምስተኛው ደቂቃ ግብ አስቆጥሮ መምራት ጀመሩ። ሙልጌታ ወልደየስ በአስረኛው ደቂቃ አቻ አደረገ። ታሪኩ መንጀታ በ17ኛ ደቂቃ
ጦሩን መሪነት ላይ አቆመው ሙልጌታ እንደገና ተመልሶ መጣና በ20ኛው ደቂቃ ቡናን አቻደረገ ጌቱ ማሞ በ35ኛው ደቂቃ አስቆጥሮ ምድር ጦርን ከፊት አቆመ በ37ኛው ደቂቃ ሙልጌታ አስቆጠረ ነገር ግን ያገባው ግብ ተሻረ ወዲያው በ39ኛው ደቂቃ ሚሊዮን አስቆጥሮ ቡና 4-3 በማሸነፍ አዲሱን ዋንጫ ወደ ቤቱ አስገባ ሙልጌታ በተለይ በዚህ ጨዋታ ባሳየው ድንቅ ችሎታ ደጋፊው የሙሴ ዋንጫ ነው እስከማለት ደርሶ ነበር ሙልጌታ ይሄን ዋንጫ ካነሳ በኋላ ማላዊ ላይ በተደረገ ውድድር ተሳትፎ አድናቆትን አግኝቶ ተመለሰ በጥቅሉ አመቱ ለርሱ ጥሩ ከመሆኑም ሌላ ችሎታው እጅግ ገዝፎ ነበር ከማላዊ እስከ አዲስ አበባ በአድናቆት እየተወራለት ነበር ባለታሪኩ ሙልጌታ ወልደየስ እጅግ ግሩም የሆኑ የእግር ኳስ ታሪኮች ባለቤት ነው ውድ የአዲስ 1879 አድማጮች ሁሌም በተሰጠን ችሎታን አቅም በርትተን እንስራ ተስፋ አስቆራጭ ነገሮች ቢያጋጥሙንም ሁሉንም መሰናክሎች አልፈን ውስጣችን ላለው ዓላማ እጅ ሳንሰጥ ወደፊት እንገስግስ መሰናክሎችን እንሻገራቸው በመንገዳችን ላይ የሚያጋጥሙንን ጋሬጣዎች በጥበብ እንላፋቸው አይሆንም አይቻልም የሚባለውን አጥር ሰብረን እንደሚቻል ለማሳየት ውስጣችን የታመቀውን ኃይል ለማውጣት በርትተን ጠንክረን እንስራ በራሳችን ጥረት አሸናፊ ለመሆን እንትጋ እከሌ ዘመዴ ነው እንተና ወዳጄ ነው የሚለውን ትተን በራስ ጥረት በራስ ብቃት በራስ ችሎታ ወደፊት ገስግሰን ከድል አድራጊዎቹ ማማ ላይ እንገኝ ይህንንማ መቻጣ ነው ሁሌም አቅማችንን ተጠቅመን ከሰራን ከለፋን ያሰብንበት ደረጃ እንደርሳለን ሁሌም የውስጥ ብቃት የውስጥ ንቃት ያስፈልገናል ተስፋ መቁረጥን እኔ ማንም የለኝም የሚለውን አስተሳሰብ ወዲያስወግደን በርትተን ጠንክረን እንስራ ከሰራን ደግሞ ሁሉን ነገር እናሸንፈዋለን ስናሸንፈው ባለድል ስንሆን ደግሞ በዙሪያችን ያልነበሩት ሰዎች ሁሉ ይሰባሰባሉ ስለሆነም ባለን አቅም ባለን ችሎታ አንበርታ አንጠንክር ስንል አናንተም አንጃ ነው እንጂ እንዳላችሁ ገምተን ደስ ብሎናል አዲስ 1879 ስለ አብሮነታችሁ ስለ ወዳጅነታችሁ ከልብ ያመሰግናል በቀጣይ እንዲሁ እንዳማረብን ተመልሰን መጣለን እናመሰግናለን አዲስ 1879